يتوبيا عند هاجر ندتصنانا ياغاتموت ايالي فتناوچنم بدل مواطات يشالچو ملاو بهير بهرسبوچ عند هونو بمقوماچو مهونون تاريخ يمسكرال تاديا يي حزب عندنت اندايصنانا زيگوچ سلا هاجراچو بغارا اندايقومو بيزمناتو يليونت تركتوچ سيسبكو يقويسون يهم بواناننت بهاجريتو سلامنا لمات لاي كفتنيا تصنو ماسادرون بهارر كتم يميگني وطاتوچ انسالو እስከ ዛሬ ያሳለፍናቸው ነገሮች እንደ ሀገር አቀፍ ማለት ነው በጣም ይቆጨኛል ምክንያቱም ከሃይማኖት ጋር ተያይዞ ከብሔር ጋር ተያይዞ ብዙ ግጭቶች ነበሩ ይሄንን ደግሞ ግጭት እንዲፈጠር ያረገው ትርክት ነው ከዚህ በፊት የነበረው ትርክት ለምሳሌ የብሔር ትርክት ነበር ለምሳሌ ብሔሮችን እርስ በርስ የማጣላት ከዛ በኋላ ደግሞ የሃይማኖት ትርክት ነበር ሃይማኖቶችን እርስ በርስ የማጣላት ይሄ ደግሞ ምንድነው አንዱ ተጎጂ አንዱ ተጠቃሚ አንዱ ደግሞ ተጽኖ ፈጣሪ አንዱ የበታች አንዱ የበላይ ሆኖ እንዲያስብ አድርጎ ነበር ኢትዮጵያ የተለያዩ ብሔር ብሔረሰቦችና እምነት ተከታዮች በጋራ የሚኖሩበት ሀገር መሆኗን በአግባቡ መቀበል ያስፈልጋል ብለዋል አሁን እኔ ኦሮሞ ነኝ የኔ ብሔር ብቻ አይጠቅም እዚህ ሀገር ውስጥ ወይም የኔ ሃይማኖት ሙስሊም እኔ ሙስሊም ብቻ ካልኩ እንዴት ከክርስቲያን ወንድሞቼ ጋር ከ አማራ ወንድሞቼ ጋር ከትግራይ ወንድሞቼ ጋር ከአረሪት ወንድሞቼ እንዴት ነው አብረን ምንኖረው አብረን ምንኖረው ስለዚህ የጋራ እቺ ያገር የጋራ ናት የኔም ናት ያንተም የሁላችንም ናት ብለን ማሰብ መቻል አለብን የክርስቲያን ባል ሲኖር ልጆቹ ወጣው ያጀቡ ውሃ ያቀበሉ ደመራ ሲኖር ከነሱ ጋር እዛ ጋር ተበቃ ያደረጉ የሙስሊም ልጆች ማለት ነው ሌላው ደግሞ ብሔርን ስናይ ሁሉም ብሔር እኩል እንደሆነ አሁን ለምሳሌ የሆነ ፕሮግራም ሲኖር ሐረሪ የሆነው የኦሮሞ ልብስ እንዲለብስ ኦሮሞ የሆነው የሐረሪ ልብስ እንዲለብስ ይሄ ምንድነው እርስ በርስ የመዋደድ ስሜት እንዲሰማቸው ለማድረግ የተፈጠረ ነገር ነው ኢትዮጵያ ማለት ከ80 በላይ ብሔር ብሔረሰብ ያላት ሀገር ናት የዚህ 80 በላይ ብሔር ብሔረሰብ ድምር ውጤት ናት ይሄ ልዩነታችን ነው ይሄን ልዩነት ደግሞ እንደውበት እንጠቀም ብለን መግባባት መቻል አለብን እዛ ላይ ከሚለያዩ ትርክቶች ይልቅ የጋራ በሚያደርጉ ጉዳዮች በማተኮር ሀገሪቱ ያላትን አያሌ ሀብቶች በመጠቀም ማሻገር ይገባል ብለዋል አባይ ግድብን እንወሰድ አባይ ግድብን ብንወስድ የሁላችንም ከተማሪነት ጀምሮ ከ50 ሳንቲም ጀምሮ ያዋጣንበት ነው የማን ነው የኢትዮጵያውያን ነው እንጂ የማንም ብሔር አይደለም ስለዚህ እንደዚህ አይነት ትልልቅ የሆኑ ፕሮጀክቶችን በመስራት የሁሉም ህብረተሰብ ክፍል ላብ መዋጮ ብር የገባበት ሁሉም ሰው የኔነት ስሜት እንዲሰማው አሁን ለምሳሌ አድዋ ብቻ ከወሰን ኦሮሞ ወይ አማራ የሁሉም የኢትዮጵያን ብሔር ብሔረሰቦች እድል ነው እንጂ የአንድ ብሔር ብቻ ተብሎ የሚገለጽ እንትን አይደለም ስለዚህ እንደሱ አይነት ታሪክ መያዝ ያስፈልጋል ማለት ነው ሰው ለሰው ለወንድም ለህቱ እንዲያዝን አንደኛ ወንድማማችነትን እንዲያጠናክር ማድረግ ነው ለምሳሌ ከኬጂ ያሉ ተማሪዎች እርስ በርስ እንዲዋደዱ ከብሔር አልፈው ህብረ ብሔራዊነትን እንዲላመዱ ማድረግ ነው አንድ የሚያረገን ትርክት መፍጠር ያስፈልጋል ያ ከሆነ ባጭሩ አንድ ላይ ቆመን ወደፊት ማራመድም ይችላልን አገራችንን ካደጉ አገሮች አንዱ ማረግ ይቻላል ማለት ነው ህዝቡም ካንድነት ይልቅ መከፋፈልን የሚሰብኩ አካላትን በመከላከል ረገድ ሚናውን መወጣት እንደሚገባ ተጠቁሟል። ሚያለያይ ነገር ከመስማት ሚያቀራርበን ነገር ላይ ተኩረን ማዳመጥ መስራትም ያስፈልጋል። ማህበራዊ ሚዲያዎች ላይም ስናይ እንዲ ቦታ እንዲ ተፈጠረ እንዲ ተፈጠረ ሲባል ሁሉም ሰው ሮጦ ጓግቶ ለማየት ይፈልጋል። ግን እንዲ ነገር ስራ ተሰራ ቢባል እንዲ ብዙም ትኩረት አይሰጣው። ግን ህብረተሰባችን ለጥሩ ነገር ለፖዚቲቭ ነገር ቅርብ እንዲሆን ማድረግ ያለብን እኛ ነን አሁን አገራችን ለማፍረስ ጥረት የሚያደርጉ አካላቶችን ደግሞ ዋ ማለት መቻል አለብን አይ አገር አፍርሰን ምንጠቀመው ነገር የለም ብለን ማስተማር መቻል አለብን አክቲቪስትም የፖለቲካ ነጋዴዎች አሉ በነሱ የሚወራ ወሬ ሁሉም መቀበል ሳይሆን መተንተንም ያስፈልጋል ማየት ይሄ ነገር ትክክል ነው ወይ ተብሎ መገምገም ያስፈልጋል